ሰላም ጤና ይስጥልኝ እንዴት ናችሁ የቦጊዳ ቤተሰቦች ቴዲ ነኝ በዛሬው ፕሮግራማችን እንግዲህ በአዲሱ የዩቲዩብ ህግ መሰረት እንዴት አድርገን እጅግ በጣም በቀላሉ ሱፐር ቻት ሱፐር ስቲከርና ሱፐር ቴንክስን ማብራት እንደምንችል በዚህ ቪዲዮ አሳያችኋለሁ። ይሄ ቪዲዮ ለብዙ ዩቲዩበሮች የሚጠቅም ስለሆነ ሼር እንድታደርጉልኝ ጠይቃችኋለሁ። ለዚህ ቻናል ደግሞ አዲስ ሆናችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ። አሁን ወደ ጉዳያችን እንገባለን። ክብሮን ቻናላችን ቤተሰቦች ቅድም መግቢያ ላይ እንዳልኳችሁ እንግዲህ በአዲሱ የዩቲዩብ ህግ መሰረት እንዴት አድርገን እጅግ በጣም በቀላሉ ሱፐር ቻት ሱፐር ስቲከርና ሱፐር ቴንክስን ማብራት እንደምንችል በዚህ ቪዲዮ አሳያችኋለሁ። ለመሆኑ ሱፐር ቻት ሱፐር ስቲከርና ሱፐር ቴንክስ የሚባሉት ምንድናቸው የሚለውን እንመለከታለን። ሱፐር ቻት ሱፐር ስቲከርና ሱፐር ቴንክስ ማለት ዩቲዩብ ላይ በለቀቅናቸው ቪዲዮዎች ሳይሆን እኛን የሚያደንቁና እኛን ማገዝ የሚፈልጉ የዩቲዩባችን ሰብስክራይበሮች ለኛ ገንዘብ በቀጥታ መስጠት የሚችሉበት ሴቲንግ ነው። በዚህ ሴቲንግ እንግዲህ ዓለም ላይ እጅግ በጣም ብዙ ዩቲዩበሮች ብዙ ገንዘቦችን ያገኛሉ። እናንተም እንድታገኙ እንግዲህ ይሄንን ሴቲንግ እንዴት አርጋችሁ ማብራት እንደምትችሉ አሳያችኋለሁ ማለት ነው። እንደምትመለከቱት እንግዲህ አሁን የምገኘው እዚህ ቻናል ላይ ነው። ይሄ ቻናል እንግዲህ ከዚህ በፊት ሞኔታይዝ ሆኗል፣ ግን ሱፐር ቻት ሱፐር ስቲከርና ሱፐር ቴንክስን ማብራት አልቻለም ነበረ። አሁን አብርተን እንመለከታለን ማለት ነው። በስልካችሁ የምትጠቀሙ ክብሮን አቦጊዳ ሚዲያ ቤተሰቦች ጎግል ክሮማችሁን በመክፈት እንደምትመለከቱት ከላይ ሶስቷን ነጠብጣብ በመንካት ወደ ዲስክቶፕ ሳይት ትቀይሩታላችሁ። ከዛ በኋላ ልክ አሁን እኔ በኮምፒውተር እንደማየው እያያችሁ ማስተካከል ትችላላችሁ ማለት ነው። አሁን ወደ ፕሮሰሱ እንገባለን። አሁን የምገኘው ዩቲዩብ ስቱዲዮ ላይ ነው። እዚህ በግራ በኩል እንደምታዩት ዳሽቦርድ፣ ኮንቴንት፣ አናሊቲክስ፣ ኮሜንት እና የሚሉ ጽሁፎች አሉ። ትንሽ ወደታች ወረድ እንዳረጋችሁት እዚህ ጋር እንደምትመለከቱት እርን የሚል ሴቲንግ አለ። እዚህ ጋር እርን የሚለው ለአንዳንድ ሰዎች ሞኔታይዜሽን ብሎ ሊታያችሁ ይችላል። አሁን ግን እዚች ጋር እርን ወይም ሞኔታይዜሽን የምትለዋን አንድ ጊዜ ክሊክ አድርገን እንከፍታታለን። እንደምትመለከቱት እንግዲህ አሁን የምንገኘው የቻናል ሞኔታይዜሽን ሴቲንግ ውስጥ ነው። እዚህ ጋር እንደምታዩቸው ሶስት አይነት መንገዶች አሉ። የመጀመሪያው እንግዲህ ዋች ፔጅ የሚባል አለ። ይሄም ማለት በዩቲዩብ ላይ በምትለቋቸው ቪዲዮዎች ገንዘብ የምትሰሩበት ሴቲንግ ነው። ሁለተኛው ደግሞ እዚህ ጋር እንደምታዩት ሾርት ፊድ የሚል አለ። ይሄ ማለት ባጭሩ ምን ማለት ነው? በሾርት ቪዲዮቻችሁ ማስታወቂያ በማሳየት ገንዘብ የምትሰሩበት ሴቲንግ ነው። እነዚህ ሁለቱን እንዴት እንደምታበሯቸው ከዚህ በፊት ቪዲዮ ሰርቻለሁ። ዲስክሪፕሽን ላይና የኮሜንት የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እነሱ መመልከት እንዳትረሱ። ዛሬ ግን ኦን የምናደርገው እዚህ ጋር የምትመለከቱትን ሶስተኛው ሴቲንግ ነው። ሶስተኛው ሴቲንግ ምን ይባላል? እዚህ ጋር እንደምታዩት ሱፐርስ የሚባሉ ሴቲንጎች ናቸው። ሱፐር ቻት፣ ሱፐር ስቲከርና ሱፐር ቴንክስ እንዳልኳችሁ ማለት ነው ቅድም። ስለዚህ እነዚህ ለማብራት ምንድነው የምናደርገው? ከታችን መጣና እንደምታዩት እዚህ ጋር ጌት ስታርትድ የምትላለች እሷን አንድ ጊዜ ክሊክ እናረጋታለን። እንደምትመለከቱት እንግዲህ አሁን የሱፐር ሴቲንግ ተከፍቶልናል። ትንሽ ወደ ታች ዝቅ እንዳረጋችሁት እዚህ ጋር እንግዲህ እነዚህን ሴቲንጎች ኦን እንደምታደርጉ ዩቲዩብ በሚገባ ይነግራችኋል። ከዛ በኋላ እዚህ ከታች መታችሁ ጌት ስታርትድ የምትለዋን አንድ ጊዜ ክሊክ አድርገን እንከፍታታለን። አሁን እዚህ ጋር እንደምትመለከቱት ፔድ ፊቸር ይላል። ይሄ ማለት በአጠቃላይ ምን ማለት ነው? ስለ ሱፐር ቻት ሱፐር ስቲከርና ሱፐር ቴንክስ የምንስማማቸው አግሪመንቶች ወይም ደግሞ ህግና ስርዓት አለው። እነዚህን እንግዲህ እንድታነቧቸው ዩቲዩብ ይጋብዛችኋል። እነዚህ ነገሮች ማንበብ ትችላላችሁ። ትንሽ ወደ ታች ዝቅ ካደረጋችሁት በኋላ መጨረሻ ላይ እዚህ ጋር እንደምታዩት የሚጠይቃችሁ ሶስት ነገሮች አለው። እነዚህን ሶስት ነገሮች በሚገባ እንሞላለን ማለት ነው። የመጀመሪያው እንግዲህ ክብሯን ቻላችን ቤተሰቦች እንደምትመለከቱት ፉል ኔም ይላል። ይሄ ሪኳየርድ ይላል። ሪኳየርድ ማለት የግድ መሙላት አለብን፣ መዝለል አንችልም ማለት ነው። ስለዚህ እዚች ጋር ዩር ኔም የሚለው ቦታ ጋር እንደምትመለከቱት ትክክለኛ አድሰንሳችሁ ላይ የሞላችሁትን ትክክለኛ ሙሉ ስም እስከናያታችሁ ትጽፋላችሁ ማለት ነው። በመቀጠል ደግሞ ክብሯን የቻናችን ቤተሰቦች እዚህ ጋር እንደምትመለከቱት ካምፓኒ ኔም ይላል። ይህም ካምፓኒ ኔም የግድ መሞላት አለበት። ካምፓኒ ኔም ላይ እንግዲህ የምጽፉት ክብሯን የቻናችን ቤተሰቦች የዩቲዩብ ቻናላችሁን ትክክለኛ ስም ነው። ኮፒ አድርጋችሁ አምጥታችሁ የዩቲዩብ ቻናላችሁ ለምሳሌ አቦጊዳ ሚዲያ ከሆነ አቦጊዳ ሚዲያ ትክክለኛ ስሙን የቻናሉን እዚህ ጋር አምታችሁ ትሞላላችሁ። እዚህ ጋር ደግሞ እንደምትመለከቱት ኢሜይል ይጠይቃል። ይሄን ኢሜይል የምትሞሉት የት ነው? የአድሰንስ አካውንታችሁን ያለበት ኢሜይል አድሬስ ማለት ነው። የዩቲዩብ አካውንታችሁና የአድሰንስ አካውንታችሁ የሚለያይ ከሆነ ኢሜል አድሬሱ ያንን የአድሰንስ አካውንታችሁን የከፈታችሁበትን ኢሜል አድሬስ በሚገባ እዚህ ጋር አምጥታችሁ ትሞሉለታላችሁ ማለት ነው። እንደምትመለከቱት እንግዲህ በሚገባ ኢሜል አድሬሱን አስገብቻለሁ። @gmail.com የሚለውንም ማስገባት እርግጠኛ መሆን አለባችሁ። በመቀጠል እንደምናደርገው እዚህ ከታችን መጣና እንደምትመለከቱት አይሃቭ ሪድ ምናምን የምትል ጽሁፍ አለች። እዚች ጋር መተን ቼክ ቦክሷን አንድ ጊዜ ክሊክ እናደርጋታለን። እናንተ እንግዲህ ይህንን ነገር ማንበብ ትችላላችሁ። እኔ የቪዲዮ ሰዓት ረጅም እንዳይሆን ነው የምነግራችሁ። አሁን በምነግራችሁ መንገድም እጅግ በጣም በቀላሉ መሙላት ትችላላችሁ ማለት ነው። እዚህ ጋር ቼክ ማርኳን ራይት ካረግናት በኋላ ከታች መተን እንግዲህ አክሰፕት የምትለዋን አንድ ጊዜ ክሊክ እናደርጋታለን። ክብሯን የቻናችን ቤተሰቦች እንደምትመለከቱት እንግዲህ በሚገባ ሱፐር ስቲከር ሱፐር ቻትና ሱፐር ሴቲንጋችንን በሚገባ አብርተናል ማለት ነው። ከዚህ በኋላ እንግዲህ እኛን ማገዝ የሚፈልጉ የትኛውም ዩቲዩበሮች የቪዲዮቻችን ኮሜንት ላይ መጥተው እንደዚሁም ደግሞ ላይቭ ላይ እያለን ለእኛ በቀጥታ ገንዘብ መስጠት ይችላሉ ማለት ነው። እዚህ ጋር እንደምትመለከቷቸው ሱፐር ቻት የሚለው ኦን መደረጉን እርግጠኛ መሆን አለባችሁ። ሱፐር ስቲከር የሚለውን ኦን መደረጉን እንደዚሁም ደግሞ ሱፐር ቴንክስ የሚለውንም ኦን መደረጉን እርግጠኛ መሆን አለባችሁ ማለት ነው። እነዚህን ፊቸሮች በመጠቀም ገንዘብ መስራት ከፈለጋችሁ እንደምትመለከቱት እንግዲህ ይሄ ቻናል እንግዲህ አሁን ከዚህ በኋላ
በኋላ በሚገባ ካድናቂዎቹ ወይም ደግሞ ከሰብስክራይበሮቹ በቀጥታ ገንዘብ መቀበል ይችላል ማለት ነው። ስለዚህ አሁን ባሳየዋችሁ እጅግ በጣም በቀላል ሴቲንግ YouTube ላይ ከምትለቋቸው ቪዲዮዎች ላይ በሞኔታይዜሽን ከምታገኙት ብር በተጨማሪ በሱፐር ቻት፣ በሱፐር ስቲከርና በሱፐር ቴንክስ ተጨማሪ ብዙ ገንዘቦችን ማግኘት የምትችሉበትን ሴቲንግ እንዴት አድርጋችሁ በሚገባ ማብራት እንደምትችሉ በዚህ ቪዲዮ አሳያችኋለሁ። በሚቀጥለው ቪዲዮአችን እንግዲህ እንዴት አድርገን በሾርት ቪዲዮና በረጅም ቪዲዮዎቻችን እንዴት አድርጋችሁ እጅግ በጣም በቀላሉ አሪፍ ገንዘብ መስራት እንደምትችሉ በቪዲዮ ሰራላችኋለሁ። ይሄንን ቻናል አዲስ ቆናችሁ ሰብስክራይብ ማድረግ እንዳይረሳ፣ ይሄንን ቪዲዮም ሼርና ላይክ ማድረግ እንዳይረሳ። በሚቀጥለው አስተማሪና ቁም ነገር አዘል ፕሮግራም ይዤላችሁ እስከመጣ ድረስ በእያላችሁበት ያለም ዳርቻ ቸር ያቆየን።